ሰላም ጤና ይስጥልኝ እንዴት ከረማችሁ ዶቼ ዛሬ ይዤላችሁ የመጣሁት ቪዲዮ እግራችሁ ክፍት ጫማ በማድረግ የተበላሸ የመጀመሪያ ሁለት አይነት ቪዲዮ ይዤላችሁ የመጣሁት የመጀመሪያው ቪዲዮ እግራችን ለጠቆረ ክፍት ጫማ በማድረግ እግራችን የሚጠቁሩብን ሰዎች ሁለተኛ ቪዲዮ ደግሞ ተረከዛችን እንደዚህ የሆነ ለሚሻክርብን ተረከዛችን ለሚሰነጣጠቅ ሰዎች በጣም አሪፍ የሆነ በአንድ ዙር ለውጥ የምታዩበት አሪፍ መፍትሄ ነው እስከ መጨረሻው ድረስ አብራችሁን ቆዩ ይሄን ለማዘጋጀት የሚያስፈልገን መጀመሪያ በዋነኝነት ቡና ነው። ንጹህ ቤት ውስጥ የተቆላና የተወቀጠ ቢሆን ይመረጣል። ኔስካፌ ግን መሆን የለበትም። ቡናችንን እንቆላና ፈጭተን እናዘጋጃለን። በመጀመሪያ የሚያስፈልገን ካዘጋጀነው ቡና ላይ አንድ የሾርባ ማንኪያ የተወቀጠ ቡና ነው። በሁለተኝነት ደግሞ የሚያስፈልገን አንድ የሾርባ ማንኪያ ስኳር ነው። በሶስተኝነት ደግሞ የምንጠቀመው ምንድነው ቤኪንግ ፓውደር ወይም ቤኪንግ ሶዳ ነው። ቤኪንግ ሶዳ ቤታችን ውስጥ ካለ ቤኪንግ ሶዳ ከሌለ ግን ቤኪንግ ፓውደር መጠቀም እንችላለን። አንድ የሾርባ ማንኪያ ቤኪንግ ፓውደር ከዛ በመቀጠል የሚያስፈልገን ሎሚ ነው። እኔ የተጠቀምኩት አንድ ሎሚ ነው፣ አንድ ትልቅ ሎሚ እሱን በደንብ ጭምቅ አድርገን እና ያዘጋጀነው ላይ እንጨምረዋለን ማለት ነው። ከዛ ያዘጋጀነውን በደንብ ማዋሃድ ነው። እንደምታውቁት ቡና ለቆዳ በጣም ብዙ ጥቅም አለው። በተለይ ደግሞ የጠቆረ ቆዳን ለማስተካከል፣ የሻከረ ቆዳን ለማለስለት፣ የሞተ ቆዳ ከቆዳችን ላይ እንዲነሳ ለማድረግ እንዲሁም ደግሞ ቆዳችን ለረጅም ጊዜ ወጣትነቱን እንደያዘ እንዲቆይ በጣም ይረዳናል። ቡና ለቆዳ በጣም አስፈላጊ ነው። አሁን በተለይ ብዙ የተለያዩ የፊት ፕሮዳክቶች ቡና ውስጥ ያለውን ነገር ፕሮዳክታቸው ላይ በመጨመር ብዙ የተለያየ ነገር እየተሰራበት ይገኛል። ያዘጋጀነውን ውህድ እግራችንን በደንብ እናሽበታለን ማለት ነው። እግራችንን ከ10 እስከ 15 ደቂቃ እየቀባን በደንብ አሽተን ቢያንስ ከ10 እስከ 15 ደቂቃ እግራችን ላይ በደንብ መቆየት አለበት። እግራችን በተለያየ ምክንያት ሊጠቁር ይችላል። ይህንን ውህድ ግን በመጠቀም በሳምንት አንድ ጊዜ እግራችን የተፈጥሮ ውበቱን መመለስ እንችላለንና ቆንጆ ለስላሳ እግር እንዲኖረን ማድረግ እንችላለን ማለት ነው። ከዛም እግራችንን ሞቅ ባለ ውሃ በደንብ አድርገን በውሃ ብቻ እንታጠበዋለን ማለት ነው። እንግዲህ እንደምታዩት እግሬ ይሄንን ይመስላል። ምንም ቅባት አልተቀባም። ራሱ ቡናው ትንሽ ቅባትነት ስላለው እግሬ በጣም መስልሷል። በጣም አሪፍ ነው። ሞክሩት፣ ትወዱታላችሁ። ይሄንን የምጠቀመው በሳምንት አንድ ጊዜ ነው። በጣም ትወዱታላችሁ፣ ሞክሩት። በሁለተኝነት ደግሞ የምናዘጋጀው ቪዲዮ ምንድነው እግራችን ለሚሻክርብን ማለት ለተሰነጣጠቀ እግር በአንድ ዙር በአንድ ጊዜ መፍትሄ የሚሰጣችሁ ነው። በጣም ትወዱታላችሁ። ይሄንን ለማዘጋጀት የሚያስፈልገን በጣም ቀላል ነገሮች ነው። እስከ መጨረሻው ድረስ አብራችሁን ቆዩ። በመጀመሪያ ውሃችንን እናፈላለን። ውሃችን እስኪፈላ ደግሞ ለእግራችን የሚያስፈልገውን ነገሮች እናዘጋጃለን ማለት ነው። በመጀመሪያ መዘፍዘፊያችንን እናዘጋጃለን። ከዛ መጀመሪያ የምንጨምረው ምንድነው አንድ የሾርባ ማንኪያ ጨው ነው። ጨዋችንን እንጨምራለን።
ከዛ በመቀጠል የምንጨምረው ደግሞ ቤኪንግ ፓውደር ነው። አንድ የሾርባ ማንኪያ ቤኪንግ ፓውደራችንን እዚህ ላይ እንጨምራለን። ከዛ በመቀጠል የምንጨምረው ደግሞ ምንድነው አንድ ሎሚ ነው። አንድ ድፍን ሎሚ ውህዳችን ላይ እንጨምራለን ማለት ነው። ከዛ ቀጥለን የምንጨምረው ደግሞ ምንድነው ሻወር ጄል ወይም ደግሞ የፀጉር ሻምፖ ነው እዚህ ላይ የምንጨምረው። ከዛ ቅድም ያሞቅነውን ውሃ ጨምረን እንዳይፈጅን ለእግራችን እሱን እዚህ ላይ እንጨምርና እግራችንን ለ15 ደቂቃ በደንብ አድርገን እንዘፈዝፈዋለን ማለት ነው። እግሬ በጣም ርሷል። አሁን እንደምታዩት ይሄ በደቂቃ በእግር ተረከዝ መፈቅፈቂያ ሙልጭ ብሎ ይጸዳል ማለት ነው። እግሬ በደንብ ንጹህ እስኪሆን ድረስ ፍቅፍቅ አድርገዋለሁ። እንደምትመለከቱት እንግዲህ እግሬ ይሄንን ይመስላል። በጣም ጽድት ልስልስ ብሏል። ከጨረስኩ በኋላ ታጥቤ ባዝሊን ወይም ደግሞ ግሪስሊን በደንብ ውስጥ እግሬን እቀባዋለሁ። ይሄንን የምጠቀመው በሳምንት አንድ ጊዜ ብቻ ነው። በሳምንት አንድ ጊዜ መሄድ ላልጠቀም እችላለሁ። እግሬ መሻከር ስሜት ሲሰማው ነው። አሁን እግሬ በጣም ስለለሰለሰ ለረጅም ጊዜ ድጋሚም ደግሞ አይመስለኝም። ስለተከታተላችሁኝ በጣም አመሰግናለሁ።